ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ ላይ ነው የመጣችሁት። ውብ 320 ካሬ ስፋት ያለው ቪላ ቤት መገኛው ቤቴል የሆነ እሱን በደንብ አብረን እንመለከታለን። ዋጋውን ነግራችኋለሁ። ውስጥ ያለውን ፋሲሊቲ ደግሞ ታዩታላችሁ። አብሮነታችሁን እንጋብዛለን። አዳዲስ ከሆናችሁ ከእኛ ጋር እንድትወዳጁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫናችሁን አዘንጉ። እንደዚህ አይነት መረጃ ቶሎ ቶሎ ወደ እናንተ ጋር ይመጣል፣ ጠቃሚ የሆኑ ነገሮችንም ጨምሮ። ከዛ ባሻገር ለሌሎች እንዲደርስ ሼር ማድረጋችሁን አትዘንጉ። እንዲሁም ቪዲዮውን ላይክ እንድታደርጉት ግብዣችን ነው። ከፍ ብሎ የተሰራው የምትመለከቱት ቪላ ቤት 320 ካሬ ስፋት በካርታ ያለው ነው። በይዞታ ትንሽ ሰፋ ይላል። ኦፕን ኪችን አለው፣ እንዲሁም ከኋላ ሌላ ሎካል ኪችን አለው። ሁለቱም ዘመናዊ ናቸው። ቤቱ ረዘም ብሎ ሰፋ ያለ ነው። የአሰራሩ ስርዓት በጣም ቆንጆ አድርጎ የተሰራ ነው። ምንም አይነት እንከን በቀላሉ ማየት የማችሉበት ጽድት አድርገው የሰሩት ነው። መገኛው ቤቴል አካባቢ 320 ካሬ ስፋት ቪላ ቤት ከፍ ብሎ የተሰራ ግቢው ሰፊ ብዙ መኪናዎችን ማቆም ይችላል። ዋጋው ምን ያህል ነው ነው ዋናው። 18 ሚሊዮን ብር ነው ድርድር ያለው ዋጋ ነው። መኝታ ክፍሎቹ እንደምትመለከቱት ጽድት ተደርገው ተሰርተዋል። ውስጡ ስቲም ተገጥሞለታል። ሁሉም ቤቶች በጥሩ ኳሊቲ የተሰሩ ናቸው። የራሴ ላርግ ብላችሁ ላሰባችሁ ሰዎች ኮድ ነንበር አለው። በኮድ ነንበሩ ይሄንን ለማየት ፈልጋለሁ ካላችሁ በአካል ሄዳችሁ ታዩታላችሁ። ከወደዳችሁ የራሳችሁ ታደርጉታላችሁ። አብሮነታችሁን እስከ መጨረሻ እንዲሆን እንጋብዛለን። ሙሉ ቤቱን እየተጓጓዛችሁ ውስጥ ለውስጥ በደንብ እናሳያችኋለን። ከወደዳችሁት ላይክ ማድረጋችሁን አዘንጉ። እኔ በዚሁ ይሰናበታችኋለሁ። ሰላማችሁ ይብዛ። ከዛ በፊት ግን አንድ ልድገምላችሁ። መገኛው ቤቴል ዙሪያ ላይ ነው። ከአስፋልት በጣም ቅርብ ርቀት ላይ ነው የሚገኘው። አጠቃላይ ስፋቱ በካርታ 320 ካሬ ስፋት ያለው ነው። ሶስት መኝታ ክፍሎች ከሰርቪሱ አንድ መኝታ ክፍል ጨምሮ ሁለት ሳሎኖች አሉት። ሁለት ኪችኖች አሉት። ቆንጆ ሆኖ የተሰራ ነው። ይህን ይመስላል። ዋጋው 18 ሚሊዮን ብር ነው። እናንተ የተወሰነ የሚቀሩ ቪዲዮዎች አሉ፣ እሱን ጎብኝ ጋብዛችኋለሁ። እኔ ሰላሙን ተመኘው። ሰላም